ስኬታማ የሆኑ ሰዎች ሌሎች ስለነሱ ስለሚያስቡት ነገር አይጨነቁም፣ ወይም ሁሉም ሰው እንዲወዳቸው አይጠብቁም። ሁሉም ሰው እንዲወደንም መጠበቅ ጤናማ ሀሳቢ አይደለም። አንዳንዴ የራሳችሁን ሁሉንም ሰው ለማስደሰትና ለመወደድ ነው ጥረት የማደርገው ወይስ በራሴ አቋም ላይ ተመርኩዤ ያመንኩበትን ነገር ነው የማደርገው ብሎ መጠየቅ አስፈላጊ ነው። ከዚህም በዘለለ በሰዎች ዘንድ ለመወደድና ሌሎችን ለማስደሰት ጥረት የሚያደርጉ ሰዎች ማንነታቸው ራስን ከመሆን ወይም ከማስመሰል ስለሚመነጭ በሰዎች ዘንድ የበለጠ እምነት እንዳያገኙ ያደርጋል። ይልቁንስ ለራሳችን ክብር ስንሰጥና ሌሎችን ለማስደሰት ጥረት ሳናደርግ ስንቀር የበለጠ ራሳችንን እንድንሆን ይረዳናል። ባለማስመሰላችንና ለራሳችንም አላማ መቆማችን በሰዎች ዘንድ አመኔታን እንድናገኝና ራሳችሁንም ማስከበር እንድችሉ ይረዳችኋል። የፈረንሳዊ ታዋቂ ሞዴልና ዲዛይነር ፍሬሳንጅ እንደምትለው ያለመወደድ ፍራቻ የሌለባቸው ሰዎች የበለጠ በሰዎች ዘንድ ተወዳጅነትን ያገኛሉ ትለናለች። ከዚህ በፊት ህይወት ፍትሃዊ አይደለችም ወይም ፌር አይደለችም ሲባል ሰምታችሁ ሊሆን ይችላል። እዚህ ጋር ታዲያ አንዱ ማወቅ ያለባችሁ ነገር በአንድ ነገር ላይ ስለለፋችሁ ወይም ከሌሎች በእውቀት የተሻላችሁ ስለሆናችሁ ስኬትም በአንድ ጊዜ ሰዎች መጥተው እንዲሰጧችሁ መጠበቅ የለባችሁ። ህይወት ላይ ሰውም ሆነ መንግስት መጥቶ እንዲያደርግላችሁ ወይም የማድረግ ግዴታ እንዳለባችሁ አድርጋችሁ የምታስቡ ከሆነ ሁሌም ብስጩና እያማረራችሁ እንድትኖሩ ያደርጋችኋል። ከእናንተ የሚጠበቀው የበኩላችሁን ተግባራት መተግበርና የይገባኛል ወይም የኢንታይተልመንት ሜንታሊቲን ማስወገድ አስፈላጊ ነው። ይህን ስታደርጉ ህይወታችሁን የመቀየር ሙሉ ኃላፊነቱ የእናንተ እንደሆነ እንድትረዱና ያላችሁበትንም ሁኔታ መቀየር እንድችሉ በረን ይከፍትላቸዋል። ህይወት በማያልቁ አደጋዎች የተሞላች ነች። ከእነዚህም ምቾት አንዱ ነው። የምትፈልጉትን ስኬት ለማግኘት ከፈለጋችሁ ከምቾት ክልላችሁ መውጣት መቻል አስፈላጊ ነው። አብዛኞቹ ስኬታማ ሰዎች ስኬታማ እንዲሆኑ የረዳቸው ሪስክ ለመውሰድ ስለማይፈሩ ነው። ዝም ብለው ትጋቸውን ይዘው ነገሮች ወዴት እንደሚሄዱ አይመለከቱም። ይልቁንስ ማሳካት የሚፈልጉትን ለማሳካት ሁሌም መንገዶችን ሲፈልጉና ሲተገበሩ ነው የሚታዩት። ሌሎች ሰዎች ትእዛዝን እስኪሰጧቸው ድረስ አይጠብቁ፣ ይልቁንስ ለራሳቸው ራሳቸው ትእዛዝን ይሰጣሉ። በተቃራኒው በምቾት ክልላቸው መቆየት የሚወዱ ሰዎች ሞክሮ ከመውደቅ የከፋ ውድቀት ውስጥ እንዲገቡ ያደርጋቸዋል። ይህም እድሉ እያላቸው ባለመሞከራቸው ለጸጸት ይዳርጋቸው። እዚህ ምድር ላይ እናንተን የሚመስል ሌላ ሰው የለም። ሁላችንም የራሳችን የሆነ ከሌሎች የሚለዩን ባህሪያቶችና አቅሞች አሉ። ይህም በተፈጥሮ የምናገኛቸውም ማንነታችንን መጠቀምና ራሳችንን መሆን ከቻል ትልቅን ነገር እንድናሳካ ይረዳናል። ነገር ግን በተቃራኒው አካባቢያችን ላይ ያሉ ሰዎችን አይተን እነሱን ለመሆንና የራሳችንን ማንነት ወደ ጎን የምናደርግ ከሆነ ህይወታችንን ሌሎች እንዲመሩና የማንነት ቀውስ ውስጥ እንድንገባ ሊያደርገን ይችላል። ይህ ደግሞ ቀስ በቀስ ከምንፈልገው ስኬት ላይ እንዳንደርስ ያደርገናል። ስለዚህ የራሳችንን ማንነት ቅድሚያ መቀበልና ማጉልበት የምንፈልጉትን ነገር ለማግኘት ከፍተኛ እገዛን ያደርጋል። ስኬታማነት ለተለያዩ ሰዎች የተለያየ ትርጉም ሊኖረው ይችላል። ነገር ግን ለአካላችሁ በቂ እንክብካቤ ካላደረጋችሁለት ሙሉ አቅማችሁም ለመጠቀምና ውጤታማ ለመሆን ከባድ ሊያደርገው ይችላል። ትኩረታችሁ በአንድ የሙያ ዘርፍ ላይ ስኬታማ መሆን ቢሆንም ለአካላዊ ጤናችሁም በቂ ትኩረት መስጠት ወሳኝ ነገር ነው። አይምሮአችን ከሌሎች የሰውነት ክፍሎቻችን ጋር የተገናኘ ስለሆነ ለሰውነታችን በስፖርትና በአመጋገብ የምንሰጠው እንክብካቤ በተዘዋዋሪ የምንፈልጋቸው ነገሮች እንድናሳካ ይረዳናል። ወደ ሰውነታችን ለምታስገቡት ነገርና የምታደርጉት የአካል ብቃት እንቅስቃሴ የአእምሯችሁን የማገናዘብ አቅም እንዲጨምርና ስሜቶቻችንንም የበለጠ መቆጣጠር እንዲችል ይረዳናል። የተረጋጋ አእምሮ ያለውና ጤናማ የሰውነት አቋም ያለው ሰውም ማሳካት ለሚፈልጋቸው ነገሮችም ከፍተኛ እገዛ ያደርጋል። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቷን ኦን ላይ በማድረግ አዲስ ቪዲዮ ስንለቅ ኖቲፊኬሽን እንዲደርሳችሁ ማድረግ ትችላላችሁ። ከቪዲዮም ጠቃሚ ሀሳብን ካገኛችሁ ለማታውቋቸው ሰዎች ሼር ማድረጋችሁን አትርሱ። ሀሳብና አስተያየትም ካላችሁ ኮሜንት ላይ አስቀምጡልኝ።